سلام تيني استلين يد كبراش تمل كاشو تشين كأمارة ميديا كوربوريشن ده سي استديو للاتو يتزقاجو زينا وچيني زين كربانال كازينا وچوغار تمسكنا سفاني يابراشون قويو كازت انا هولت مليم بربالي كابيتال لاس مزقابو علمي بالهابتو جي انفستمنت فقاد مستاتون بعد ولوزون يه اقستا كتموسترادر اندستري نا انفستمنت صفت بيت استاوكا مريتنا لانفستمنت واسفل لاجي قدوش مزقاج تاشون يقلزو صفت بيتو بالهابتوش باكا بي انفست لما درق انتماتوم تريا كربوال زقابون علي مراز زقاج توتال كدرالي كربوال يا أكستا كتماسترادر إندستيرينا إنفستمنت صفتبيت بقولش أسرام سبجيت أحمد لسوست عالمي بالهبطوش يا إنفستمنت فكادر لمستات هكرو كزت نهولت مليون بربلاي كابيتال لاس مزجبو بمحبر لتدرجونا قاريوشنا لأند هبرس رامحبر يا إنفستمنت فكادر ستطول فكادر ستأشو عالمي وشم بقبوتو المسارات يا جنبات أسرام جمراشون يا كتماسترادرو إندستيرينا إنفستمنت صفتبيت هلافي أتو حسني مرتان أقروال كأسر بالاي ميونو يا إنفستمنت بروجكتوش لصفت بيت هاتشين كربو بزيامات سوست لميونو بالهبطوش إنفستمنت مكال ساتنا ولتشي سدس متو كاري ميتر بالاي ميون بريت باقل قلو زرف لتلايو إنفستمنت زرفوش فقاد يساتنا بطني تاني اللو زرفوشو ولتو يه قبايا ما كالاتنا عندن يو دقمو بكتماتشن تلقو چگر بهوتيل ناتوريزم زرف اندى مهنو متن يعنن چگر لأك قلل ميشل نبلن ياسبنو يه موتيل بروجيكت انفستمنت فقاد ساتنال هلوم مالات بميشل بات ملكو وده سرای که فکری سطح نشود سوستو پروژکتوش به تکرارلو که زدن اولت میلیون بر بالای میون کابیتال نیست مزج بود. یه اینفستمنت فکر اوت تو بوته ترکابو عالمی هچم یه گنبا تسرچون به فتنه تا تنکاو یه سراد دل مفتر به تو کرته یه سرم هوناشون گل سوال. یا فرق کرده تسرچ ارسان یا کلم تسه جواب یانس گراندون لامچ ارس مدرسه چیفلای نهالنو به کابیتال درجه 41 میلیون نو. كمتونا كزام بلا يسرع دل مفتادل ياو بكو عميناتنا بكزيوي بكزيوي كو جنباتو سيگن باجمرو بادل جنباتو مكتتنا كقبوهالا بمن سرعشو يوست بروجوكتوش بدان بزو يسرع دل مفتادل بلا نصبنو وده سرع يكبه لكتمايتو يونج فاليو عجمار كالبن بميل سابينو انتنيالو هنساو كتتنا كدقمو يتبقى قلقلوز هدات اندوم ليلوش لهنساو اسفل لاجيو ميهونو سراتنيوشن اسك بروجكت بروبوزال اچلاي اند بروبوزال يازنو 32 قوامي سراتنيا نيزالن بلنو اند سراو اغبابنت دگمو ليچمرم ميچلال پلاس بوتام تچماري انفستمنت بوتا ييتيقنو يي انفستمنت فقاد يتسطاچو ارمي بالا هبطوچ بتسمارو بزرف مولو بمولو ود سرا سيگبو ك 2300 بلاي قوامينا گيزياوي يسرا دل يفطرالو يالوت اتو حسن انفريت ازگچتنال بلوال የዓለም ዘንድ የመሬት ዝግጅት አካሄደን ናልሚ ባለሀብቶች በማንኛውም ሰዓት መተው ለማልማት ፕሮጀክት በሚያቀርቡ ሰዓት ከተማ አስተዳደሩ ለማስተናገድ ከመቼውም ጊዜ በላይ ዝግጅት ተጠናቆ ባለሀብቶችን በመተባበር ላይ ይገኛል ማለት ነው። በሶስቱም ፕሮጀክቶች አማካኝነት ከ300 በላይ ለሚሆኑ ዜጎች በቋሚ ስራ እድል እንዲሁም ደግሞ ከዛ በፊት በሚደረግ ስራ ላይ ከ2000 በላይ ለሚሆኑ ዜጎች በተለያየ ጊዜ በጊዜያዊነት የስራ እድል ይፈጥራሉ ተብሎ ይጠበቃል። በከተማው መዋለ ንዋይ ለሚያፈሱ ባለሀብቶች አስፈላጊውን ሁሉ ድጋፍ እንደሚያደርግም አቶ ሀሰን አረጋግጠዋል። በመስኖ የሚያመርቱትን ምርት ወደ ገበያ ለማውጣት የመንገድ ችግር እንዲፈታላቸው በሰሜን ወሎ ዞን መቄት ወረዳ የደረም አነስተኛ ዘመናዊ መስኖ ፕሮጀክት ተጠቃሚ አርሶ አደሮች ጠየቁ። ችግሩ በወረዳው አቅም የሚፈታ ባለመሆኑ ለሚመለከታቸው አካላት ማቅረቡን የወረዳው አስተዳደር አስታውቋል። መረጃው የመቄት ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ነው፣ እንደሚከተለው ይቀርባል። በሰሜን ወሎ ዞን መቄት ወረዳ የሚገኘው የደረም አነስተኛ ዘመናዊ መስኖ ፕሮጀክት ከአመል ኢትዮጵያና USAID በተገኘ ከ9 ሚሊዮን ብር በላይ በጀት ነው የተገነባው። ፕሮጀክቱ ከ3 አመት በፊት ተጠናቆ በ3 አጎራባሽ ቀበሌዎች የሚገኙ ከ135 በላይ አርሶ አደሮችን ተጠቃሚ ያደረገ ይገኛል። 1.4 ኪሎ ሜትር ርዝመት ያለው የደረም አነስተኛ ዘመናዊ መስኖ ፕሮጀክት 59.6 ሄክታር መሬት እያለማ ይገኛል። የመቄት ወረዳ አስተዳደር ከወረዳው ስትሪንግ ኮሚቴ ጋር በመሆን ይህንን የመስኖ ፕሮጀክት ከሰሞኑ ጎብኝቷል። አርሶ አደር ደሳለኝ ፈጠነና ሀብታሙ ፈንቲ በአመት 3 ጊዜ በመስኖ በማምረት ኑሯቸው እንዳሻሻሉ ለወረዳው ስትሪንግ ኮሚቴ ተናግረዋል። ይሁንና የመንገድ ተጠቃሚ ባለመሆናቸው ያመረቱትን ምርት ሙሉ በሙሉ ገበያ አውጥተው በመሸጥ የበለጠ ተጠቃሚ መሆን አልቻሉም። አሁን ከዚህ ከተከልኩት ሽንኩርት እስከ 50-60 ኩንታል አገኛለሁ። እሱን ግን በምን ከአንደኛ ክረምት ወቅት ላይ በጭቃ በየት አርገን እንዝበቅ? በአህያ ጉልበት ተጉዞ የማያልቅ ሆነ። ሁለተኛ ደግሞ ሽምብራ ነገር ብንዘረው እሱ ከዚህው ላይ እስከሆነ ድረስ እሱ አንድ ተጠቃሚያችን ነው እንጂ ሽንኩርት በመንገድ በመራቅ
من غير بالا مستكاكلو يكسربنا يال قيصر تيماتيم دنچ بمن تاكل ساعات باحيام بسوم يما يتشال بطام سلميكابد اندغنا قاي شنكورت ببزات سنتاكل بتلي وطاتو يميتاكلو 40 50 كنتال يالا نسه سلميتاكل اسو يچانن بمنر ساعات بتلي عايوچاچن يدكمنا يودمو يموتو يتغطبونا يالوت يمسنو بروجكتو يارسو ادروچننا وطاتوچن نرو ياشاشله مهونن بمسك ملكتا ماركاغطاچون يوردا وانا استراداري اتو اسفيل ما تناغروال ارسو ادرو مول بن مول بيبال ወደ ስራ ገብተውበታል ግን አርሳደሮች የገቡበት ምርት ደግሞ ምርት ማጓጓዣ የትራንስፖርት ችግር መኖሩን አረጋግጠናል ከዚህ ባለፈ ደግሞ አግሮኖሚስቶች መዝመን አለባቸው የተሻሻሉ አስተራሮችን በመስመር መዝራት ስብጥሮችን የዝርያ አመራረጥ ያለው ነገር እነዚህ ላይ ሙያው ድጋፍ መደረግ እንዳለበት አመናል በአራት አመቱ ግን ተጨባጭ ለውጥ ያመጡ ወጣቶች መሬት ያላችሁ ወጣቶች እዚህ ተጋስተው ተከራይተው ነው የሚሰሩ ተጨባጭ ለውጥ ያመጡና ከምንም ወደ መኖር ካለመኖር ወደ መኖር መጥተው ከመኖር ደግሞ በጥንስ ከተሞች ላይ ቤት የመገንባት ስራ ይደረስ ወጣቶች እንዳሉ አረጋግጠናል ይሄን የበለጠ ማስቀጠል አለብን አርሶአደሮች ያነሱት የመንገድ ችግር በወረዳ ቀም የሚፈታ ባለመሆኑ ከመመለከታቸው አካላት ጋር በመሆን ችግሩን ለመፍታት እንደሚሰሩ ተናግረዋል ትልቅ ፈተና ያለብን የመንገድ ችግር ነው ይሄን የመንገድ ችግር እንደ ወረዳ ግንባታው ሲገነባ የተወሰነ ማስተካከያ ግን ለግንባታው ስራ ተጠቅመን ነበር ሱም መንገድ በዘላቂነት ለመጠቀም በወረዳ ቀም ይሄን መንገድ መስራት ረጅም ኪሎ ሜትር ስለሆነ መስራት አልቻለምና ይሄ የትክክለኛ ችግርና መፈታት ያለበት ወደፊት መፈታት አለበት ብለን እናምነው ጥያቄ ነው ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ዜናዎቻችን ቀጥለዋል እየተደረገላቸው ያለው ድጋፍ የተሻለ ውጤት ለማምጣት እንደሚያግዛቸው በሰሜን ወሎ ዞን የቆቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች ተናገሩ የሰሜን ወሎ ዞን ትምህርት መምሪያ በበኩሉ የተማሪዎችን ውጤት ለማሻሻልና በስነ ልቦና ለማዘጋጀት እየሰራ ስለመሆኑ ገልጿል። ራያ ለማጣን ጨምሮ በዞኑ ከ15000 በላይ ተማሪዎች የዘንድሮውን የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱም መምሪያ አስታውቋል። መረጃው የሰሜን ወሎ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። ሰላህዲን ሰይድ ያቀርባል። 2 ሴንቲሜትር ታይምስ 2 ኪሎ ሜትር ኦቨር 1 ሴንቲሜትር ተማሪ ሚኪያስ ታደሰና ሰብለ ወንጌል ደሴም በሰሜን ወሎ ዞን የቆቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች ናቸው። በትምህርት ቤቱና በወልዲያ ዩኒቨርሲቲ መምህራን የሚደረግላቸው ድጋፍ የተሻለ ውጤት ለማምጣት እንደሚረዳቸውና በስነ ልቦና የተዘጋጁ እንዲሆኑ እንደሚያግዛቸው ተናግረዋል። ስፔሻል ቱ ስፔሻል በሚል ትምህርት ጀምረን ነበር። እሱንም ለተከታታይ ወደ 4 ወር አካባቢ ተምረናል። አሁን ደግሞ በወልዲያ ዩኒቨርሲቲ ተማሪዎች አስተማሪዎች ድጋፍ የተደረገልነው ትልቅም የሆነ የስለንቦና ስልጣና ተደርጉልናል የወልዲያ ዩኒቨርሲቲ መምራን ቅዳሜና እሁድ ፕሮግራም ተዘጋጅቶ ድጋፍ የተደረገልነው የዚህ ድጋፍ ውጤት ደግሞ ከኢንተር ኤግዛም በኋላ ምናሳይ ይሆናል ከዚህም በተጨማሪ መምሮቻችን የተለየ ድጋፍ አድርገውልናል አካባቢው በጦርነት ውስጥ የቆየ ቢሆንም ተማሪዎች በስነልቦና ለማዘጋጀት በተሰራ ስራ ባለፈው አመት የተሻለ ውጤት መመዝገቡን የገለጹት የቆቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ መለስ በላይ ዘንድሮ ከዚህ የተሻለ ውጤት ለማስመዝገብ በርካታ ተግባራት ሲከናወኑ መቆየቱን ተናግረዋል 712 ተፈታኞች አሉና ከነዚህ ውስጥ ከባለፈው አመት እጅግ የተሻለ ቁጥር እንዲያመጡ አንደኛ የኛ መደበኛ መምህራን በመደበኛው ሰዓታቸው ብቻ ሳይሆን በቅዳሜና እሁድ በተቃራኒ ፈረቃ አራቱንም የክፍል ደረጃዎች ከ9ኛ እስከ 12ኛ ክፍል ያለውን የክፍል ደረጃ በሚፈልጉትና ጥያቄው ያተኩርበታን ብለው የለዩአቸውን ርዕሶች በማስተማር ሁለተኛ ከነዚህ የክፍል ደረጃዎች የተመረጡ የተዘጋጁ ጥያቄዎችን እየሰሩ ከጥያቄዎች ጋር እንዲለማመዱ በማድረግ ከኛ የተጓደለውን ደግሞ የወልዲያ ዩኒቨርሲቲ መምህራን ያው ቅዳሜና እሁድ ወደ ትምህርት ቤታችን መጥተው በሚገባው ጥያቄ ወረቀቶችን ይዘው ተዘጋጅተው ከተማሪዎች ፍላጎት ሰብስበው ሊያዘጋጅ በሚችል ደረጃ ተማሪዎቻችንን ያገዙ ቆይቷል። ቦልዲያ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህሩ አቶ ይመራልልኝ ተማሪዎች የተሻለ ውጤት እንዲያስመዘግቡ መምህራን በራሳቸው ተነሳሽነት ድጋፍ እያደረጉላቸው ስለመሆኑ ተናግረዋል። አሁን ብዙ ተማሪ ነው ዝህ ለሄነን ቱተሩን ለመውሰድ የመጣው እኛም ይሄ ነገር ከልባችን ከውስጣችን እንድናግዛቸው እንደ ነዲያጅ ሆኗል ማለት እችላለሁኝና እውነትም ተማሪዎች የሚታገዙ ናቸው የኛ ድጋፍ ተጨምሮበት የትምህርት ቤቱ ድጋፍ ተጨምሮበት
ተማሪዎቹ የራሳቸውን ድጋፍ ጨምረውበት ወደፊት የተሻለ ውጤት ያመጣሉ ብዬ አስባለሁ። የሰሜን ወሎ ዞን ትምህርት መምሪያ ምክትል ኃላፊ አቶ ተስፋ ያያሌው የትምህርት ጥራት ችግሩ ከምዘና ስርዓቱ ጋር ተያይዞ የሚመጣ መሆኑን ይገልጻሉ። በተለይም ከ12ኛ ክፍል ተማሪዎች ላይ ትኩረት ሰጥቶ በመስራት አብዛኛዎቹ ተማሪዎች ወደ ከፍተኛ ትምህርት ተቋማት ለማስገባት ሲሰራ ቆይቷል ብለዋል። አንዱ የሙሉ ቀን ትምህርት እንዲያገኙ ነው፣ 12ኛ ክፍል ብቻ። ስለዚህ ሁለተኛ በተመረጡ መምህራን ድጋፍ እንዲያገኙ ነው። ላይብረሪ 24 ሰዓት ክፍት ሆኖ እንዲጠቀሙበት ነው። የተለያዩ ወርክሾፖች በትምህርት ደረጃ ተዘጋጅቶላቸው እነሱ እንዲያነቡ ምቹ ሁኔታ የመፍጠር ነው። ኢቭን ዩኒቨርሲቲዎች በራሱ የራሳቸው ኢኒሼቲቭ ወስደው እንዲሰሩ፣ ለምሳሌ ሀብሩ ላይ መርሳ ትምህርት ቤት ላይ አሁን ስራ ጀምረዋል። ቆቦ ላይ በተመሳሳይ እና ሁሉም ባለድርሻ አካላት የኛ የራሳችን ተቋም ጨምሮ በዋናነት አንዱ የትኩረት ኤሪያ ቴማቲክ ኤሪያ አድርገን የምንሰራው 12ኛ ክፍል ላይ ነው ማለት ነው። እና በተለይ 600 እና በላይ 500 እና በላይ የሚያመጡ ተማሪዎች እነማን ናቸው የሚለው በስም ጭምር በቁጥር ጭምር ለይተን እየደገፍን ያለንበት ሁኔታ ነው ያለው። The role of the third party or the arbitrator is to make or provide suggestions. በመጨረሻም በኮቪድ ወረርሽኝና በሰሜኑ ጦርነት ተቀዛቅዞ የነበረው የቱሪስት ፍሰት መነቃቃት ማሳየቱን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። መምሪያው የቱሪስት መዳረሻዎችን በማልማት የቱሪስት ፍሰቱን ለማሳደግ እየሰራ መሆኑን አስታውቋል። ካሳሁን ኃይለ ሚካኤል። ሰሜን ወሎ ዞን ዓለም አቀፉን የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ጨምሮ በርካታ ተፈጥሯዊና ሰው ሰራሽ ቅርሶች አሉበት፣ ውብና ማራኪ ትዕይንት የሚስተዋሉበት፣ ሶለልና አሸንድየ ባህላዊ ጨዋታዎች የሚከወኑበት፣ የተለያየ እምነት ተከታዮች ተፋቅረውና ተከባብረው የሚኖሩበት፣ በአጠቃላይ በቱሪዝም ዘርፉ ሰፊ ሀብትና ጸጋ ያለው ዞን ነው። ይሁን እንጂ በኮቪድ-19 ወረርሽኝና በሰሜኑ ጦርነት ምክንያት የጎብኚዎች ፍሰት ተቀዛቅዞ የቆየ ቢሆንም በዚህ ዓመት አንጻራዊ መነቃቃት እንደነበር የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ፀሐይ ኖሲሳይ ገልጸዋል። ከባለፈው ዓመት ጋር ሲታይ በዚህ ዓመት የሀገር ውስጥ ቱሪስት ፍሰቱ ጨምሯል። ነገር ግን የውጭ ሀገር ቱሪስት ፍሰትን ስንመለከተው መሻሻሎች ቢኖርም የሚፈለገው ደረጃ ላይ አልደረሰም። የውጭ ሀገር ቱሪስት 5700 አካባቢ ነው አሁን እስካለንበት ደረጃ የሚያሳየው ማለት ነው። ገቢውንም ከተመለከት ነው 250 ሚሊዮን ይመዘገባል ተብሎ ተያያዘው። እስካሁን ድረስ ያለው አፈጻጸም 28 ሚሊዮን ነው። ይህም የሚያሳየው ዝቅተኛ አፈጻጸም ነው። ኦልሞስት ከ13-14% የሀገር ውስጥ ቱሪስት ፍሰቱ ግን ከፍተኛ ስለሆነ ከገቢ ማኳያ ከ900 ሚሊዮን ብር በላይ ተመዝግቧል ማለት ነው። ስለዚህ የውጭ የሀገር ውስጥ ቱሪስቱ በተለያዩ ዘርፎች ባቀርናቸው የተሻለ እንቅስቃሴ እንዳለው ያሳያል ማለት ነው። የተዳከመውን የቱሪዝም ፍሰት ለማነቃቃት አገልግሎት ሰጪ ተቋማት ወደ ስራ እንዲገቡ፣ መሰረተ ልማቶች እንዲሟሉ፣ በዓላት ባህላዊና ሃይማኖታዊ ትውፊታቸውን ጠብቀው እንዲከበሩ የማድረግ ስራዎችን መምሪያው በስፋት መስራቱን ኃላፊው አስረድተዋል። በዚህ ዓመት በ23 የመዳረሻ ቦታዎች 110 ኪሎ ሜትር ተሰርቷል። 12 የመዳረሻ ቦታዎች የመጠጥ ውሃ እንዲያገኙ ተደርጓል። 21 የሚሆኑ የመዳረሻ ቦታዎች የመብራት ተደራሽ እንዲሆኑ ተደርጓል ማለት ነው። ላሊበላ ብቻ ውስጥን ከተመለከት 47 ሆቴሎች አሉ። እነዚህ ሙሉ ለሙሉ በማለት ደረጃ የቆሙ ነበሩ። ስለዚህ ከባለሀብቱ ጋር ከሚመለከታቸው ጋር ንግግር በማድረግ ለገና በዓል 45 ሆቴሎች ለአገልግሎት ምቹ እንዲሆኑ ማድረግ ትችለናል ማለት ነው። ከዛ ውጭ ደግሞ አንዳንዶቹ ራሳቸው ሳቢ የሆኑ ክብረ በዓላት አሉ። በተሻለ ቅድመ ዝግጅት ከፌዴራል መንግስት ከክልል መንግስት ጋር በመነጋገር የሚዲያ ሽፋን አግኝቶ የውስጥም የውጭም ሀገር ቱሪስቶች እንዲታደሙበት ማድረግ ችለናል ማለት ነው። ጥገና የሚያስፈልጋቸው እድሜ ጠገብ የሆኑ የቱሪስት መዳረሻ ቦታዎችን በፌዴራል በአማራ ክልል መንግስትና በማህበረሰቡ ጥገና እየተደረገላቸው መሆኑን ያወሱት መምሪያ ኃላፊው በቀጣይ ለጎብኚዎች ምቹ ሁኔታ መፈጠር እንዳለበትም አመላክተዋል። ከወልዲያ ጋሸና ያለው መንገድ የሚመጥን አይደለም አሁን ላይ ያሉ ማለት ነው። ስለዚህ ከመንገድ ጋር ተያይዞ ያሉት ስራዎች ጥራታቸው፣ ደረጃቸው የተሻለ መሆን አለበት ማለት ነው። ስለዚህ የሚመለከታቸው አካላትም ልዩ ትኩረት መሰጠት ያለበትና እገዛ የሚያስፈልግ ነው ማለት ነው። ሌላኛው ትላልቅ የቱሪዝም መዳረሻ ያሉበት በዓለም አቀፍ ጭምር የሚታወቅ ቅርስ ያለበት ቦታ ነው ያለ ነው ማለት ነው። ስለዚህ ይህንን ሊመጥን የሚችል የአገልግሎት ተቋማት መኖር አለባቸው። ሰማዕት ወልዲያን ጨምሮ የሚታለፍበት ስለሆነ የተሻሉ ሆቴሎች ያስፈልጋሉ ማለት ነው። ስለዚህ ከባህል ሀብቱም ከሚመለከታቸው አካላትም ጋር ተያይዞ ያለው ከዚህ ከአገልግሎት ሰጪ ተቋማት ጋር ተያይዞ ያለው በተለይ ከሆቴል ተደራሽነት ጋር ተያይዞ ያለው መሰራት ያለበት ነው ማለት ነው።
زونو انزاري سلامو يترغاغتن يالوت ممري حلافيو غوبينيوچ متتاو تايتو يمايتتغبو بحالوچننا قرصوچن بممملكت منفساچون اندياددسو بزرفوم انفست ادرغو هاغراچون راساچوننا وگناچون انديتقمو طري اقربوال سمينولو اهون بالو هنيتا سلامو يتشالنو አጠቃላይ ያሉት አገልግሎት ሰጪ ተቋማትም መነቃቃት እየታየ ነው። የነበሩት የመንገድ የሌሎች የመሰረተ ልማት እየተሟሉ ስለሆነ ሰሜን ወሎ መተው መመልከት መጎብኘት አንደኛው የመንፈስም ሁለተኛው ደግሞ ቱሪዝሙ ላይ ኢንቨስትም ያደርጉ የተሻለ በኢኮኖሚም ጭምር ተጠቃሚ የሚሆኑበት ስለሆነ ወደ ሰሜን ወሎ ማንኛውም ሰው ለጉብኝትም ለመዝናናትም ኢንቨስት ያደርግ የበለጠ ተጠቃሚ ስለሆነ በዚህ አጋጣሚ ወደ ዞናችን ቢመጡ በእኛም በኩል አስፈላጊውን ድጋፍ ለማድረግ ዝግጁ መሆናችን ለመግለጽ ፈልጋለሁ። የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለለቱ የተዘጋጁ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ተመስገን አሰፋ አብሪያችሁ ቆይታ አደረኩኝ። ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።